በምዕራብ ጎጃም ዞን ስር በመትገኘውና ከባህር ዳር ከተማ በ42 ኪሎ ሜትር ርቀት ላይ ባለችው አዴት ከተማ ባለፈው ማክሰኞ ማለትም ጥር 7 ቀን 2016 ዓመተ ምህረት ረፋዱ ላይ የፋኖ ታጣቂዎች ወደ ከተማው ዘልቀው መግባታቸውን ተከትሎ ከመንግስት የጸጥታ ኃይሎች ጋር የተኩስ ልውውጥ ሲያደርጉ መዋላቸውን ለደህንነታቸው ስለሚሰጉ ስማቸውን እንዳንጠቅስ የጠየቁን አንድ የከተማው ነዋሪ ዛሬ ለአሜሪካ ድምፅ አረጋግጠዋል። እኚሁ ነዋሪ አክለውም ግጭቱን ተከትሎ እስከዛሬ ድረስ በከተማው እንቅስቃሴ አለመኖሩን ተናግረዋል። ከተማ ምንም አይነት እንቅስቃሴ የለም። ቦችም የለም፣ ስራ ቤቶችም ዝግ ናቸው፣ ባንክ ራሱ ዝግ ነው። ስማቸውን በሚስጥር እንድንይዝ የጠየቁ ሌላው የከተማ ነዋሪ ማክሰኞ ዕለት በከተማው የነበረውን ግጭት እንዲያስታውሱታል። ከአራት ሰዓት ጀምሮ ውጊያ ተካሂዷል በከተማው ላይ። ያው እስከ ማታ ድረስ መደበኛ ታጣቂ የሚባሉት ወይም የፋኖ ታጣቂዎች የተባሉት ነበሩ በከተማው ውስጥ ሲጨፍሩ የነበረ። አስር ሰዓት አካባቢ ኮንች ስላሴ ብዙ ንጹህ አርሶ አደሮች፣ ከዛ ውስጥ አንዱ እንዲያውም የአጎቴ ልጅ ነው የተጎዳው። በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል በለቱ በከተማው የነበረውን የተኩስ ልውውጥ በቤታቸው ውስጥ ነው ሲከታተሉ መቆየታቸውና ኋላም ተኩሱ ጋብ ሲል ከቤታቸው ወጥተው በጎዳናው ላይ በመዘዋወር ላይ እንዳሉ የከባድ መሳሪያ ድምጽ እንደሰሙ የሚናገሩት ስማቸው እንዲጠቀስ ያልፈለጉ አንድ የከተማው ነዋሪ የከባድ መሳሪያ ድምጹን ተከትሎ ስልክ እንደተደወለላቸውና ከከተማው ትንሽ ወጣ ብሎ በሚገኘውና ኮንች ስላሴ በተባለው ስፍራ አጎታቸውን ጨምሮ በርካታ ሰዎች ጥቃት ደርሶባቸው መሞታቸው ተነግሯቸው ወደ ስፍራው እንዳቀኑ ነግረውናል። በጥቃቱም የሰባት ልጆች አባት የሆኑት አጎታቸውና ሌሎች ሰዎች መሞታቸውንና ትላንት በኮንች ስላሴ ቤተክርስቲያን መቅበራቸውንም ነግረውናል። ውጊያ ነበረ አዴት ላይ። መከላከያ ሰራዊትን ለማስለቀቅ የገቡ የፋኖ አባላት ነበሩ። እነሱ ጋር በተደረገ ውጊያ ቆይተው ከተማዋ ከተለቀቀች በኋላ ወደ አመሻሽ አካባቢ ላይ በሸዋ ሜዳ አካባቢና ጎንጭ ስላሴ ላይ ፍንዳታ ተሰምቶ ነበረ እና ብዙ ማህበረሰብ ሞቷል እዛ አካባቢ። እዚህ በፍንዳታው ምን እንደሆነ አላወቅንም። የፈነዳው ነገር ሁለት ቦታ ላይ ነው። አዎ፣ ከፍተኛ ፍንዳታ ነው የተሰማው። ድሮን ነው እኛ እንግዲህ ተረጥር በዚህ አይነት ፍንዳታ ሰምተን አናውቅም። ከፍተኛ ፍንዳታ ነው የፈነደው። ስላሴ ጸበልም ጠጡላ ናቸው እንዳለ የሞቱ እዛው አካባቢ ቁጭ ብለው እየጠጡ የነበሩ ብዙ ማህበረሰብ ወይ ገበሬው እዛው ያለው ማህበረሰብ እነሱ ላይ ነው እንዳለ የወደቀው እና እንዳለ ሙሉ ንጹሐን ያለቀው። በዛ በኩል ውጊያ የለ ምን የለ ምንም ነገር አልነበረም። በዛ በኩል ውጊያውም አልቆ ነበረ፣ ሰላም ነበር አካባቢው ሁላ። በዛ ምክንያት ንጹሐን እዛ ጸበል የሚጠጡት በሙሉ የሞቱ አጎታችን አልፏል። ለዛ ወንጅ ስላሴ ላይ የነበረው አጎታችን ነው አንዱ የሞት ከብር ፈጽመናል። እኛ በከተማው ዙሪያ ሸዋ ሜዳና ኮንች ስላሴ በሚባሉ አካባቢዎች የከባድ መሳሪያ ድምጽ ከሰሙ በኋላ ወደ ዘመድ የሞተባቸው ጎረቤቶቻቸው አስክሬን ለማንሳት ተደውሎላቸው እንደሄዱ የነገሩን ሌላው አስተያየት ሰጭ ደግሞ በጥቃቱ በርካታ ሰዎች መሞታቸውን ገልጸውልናል። ምናልባትም አምስት ሰዓት ከአራት ሰዓት የሆነ ሰዓት ነው የቆየው ጦርነቱ። የጀመረውም ወደ ሶስት ሰዓት አራት በአስር ሰዓት አካባቢ ላይ የተጠናቀቀው አይ ቲንክ እና በጣም ከባድ ፍንዳታ ነበር የተደረገ። በጣም ከባድ ፍንዳታ ሁለት ጊዜ ነው የፈነዳው። እጅግ በጣም ምክንያቱም አሁን ሌላ ከባድ መሳሪያ ቢሆን እንለየዋለን። ይሄ ድምፅ ደግሞ በጣም የተለየ እንደ ጎድጓድ አይነት ድምፅ ነው ያለው። ሁለት ነው የፈነዳው። የሞትባቸው ሰዎች አሉ እዛ አካባቢ፣ ድሮን ወደቀበት አካባቢ። ነገር ግን እነዚህ የሞተባቸው ሰዎች በተለይ አሜዳና ወንጫ ስላሴ የሚባል አካባቢ የሟች ዘመዶች እንደሄዱና አስከሬን እንዲያነሱ እንደቻሉ ምን አውቃለሁ። ከዛ ውጭ እንዳልኩሽ ሰው ፈርቶ ስላለ ቤቱን ዘግቶ፣ እኔን ለምሳሌ ውስጥ ቤት ዘግተን ያለ ነው። ጥቃቱን አስመልክቶ በክልልና ከአካባቢው ባለስልጣናት ተጨማሪ መረጃ ለማግኘት ያደረግነው ጥረት አልተሳካም። የአስቸኳይ ጊዜ አዋጁ ሊጠናቀቅ ጥቂት ሳምንታት ቢቀሩትም በክልሉ አንዳንድ ከተሞች በፋኖ ታጣቂዎችና በመንግስት የጸጥታ ኃይሎች መካከል በመቀዝቀዝ እያለ ያለው ግጭት እንደቀጠለ ይገኛል። ለአብነት ያህል ከሳምንት በፊት በጎንደር ከተማ በነበረው ግጭት በንጹሐን ዜጎች ላይ ጉዳት ማድረሱን ነዋሪዎችን ጠቅሰን መዘገባችን ይታወሳል። የክልሉ ባለስልጣናትና ኮማንድ ፖስቱ በመንግስት መገናኛ ብዙሃን በተለያየ ጊዜ በሰጡት መግለጫ ክልሉ ወደ ቀድሞ ሰላሙ ሙሉ በሙሉ ተመልሷል እያሉ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን በከተሞችና ዙሪያቸው የሚካሄደውን ጨምሮ በአማራ ክልል በመንግስት ኃይሎችና በፋኖ ታጣቂዎች መካከል የቀጠለው ግጭት የሰላማዊ ሰዎችን ሕይወት አደጋ ላይ መጣሉን በተለያየ ጊዜ ባወጣቸው መግለጫዎች ሲያሳስብ መቆየቱ ይታወሳል። ኮሚሽኑ ባለፈው ዳር ባወጣው መግለጫም ሰላማዊ ዜጎች ንብረታቸው፣ እንዲሁም የሕዝብ መሰረተ ልማትና የአገልግሎት ተቋማት ኢላማ መደረግ የለባቸውም ሲል በብርቱ አሳስቧል።